ከዚህ በፊት በሰራነው ቪዲዮ ላይ ስለ ሌተር ሳውንድ እና ስለ ሌተር ኔሞች ያለውን ዲፍረንስ በደንብ ይብራራልን ባላችሁት መሰረት ስናስጠና ልጆቻችንን በቀላሉ እንዴት የሌተሮችን ሳውንድ መለየት ይችላሉ የሚለውን ደግሞ ዛሬ ሳውንዶቹን ይዤላቸው መጥቻለሁ። ሁልጊዜ ማወቅ ያለብን ነገር ሌተሮች ሳውንድ አላቸው፣ እንደገና ደግሞ የራሳቸው ኔም አላቸው። ኔም ማለት የዚህ ኔም ሌተር ኤ ነው። ኤ ኔሙ ሲሆን የአ ደግሞ ሳውንድ ይሆናል ማለት ነው። ለዚህ ዛሬ የምናየው የሌተሮችን ሳውንድ ይሆናል ማለት ነው። ኤ አ ቢ ብ ሲ ክ ዲ ድ ኢ ኤ ኤፍ ጂ ክ ኤች አይ ኤ ጄ ጅ ኬ ኤል ኤም ኤን ኦ ፒ ኪው አር ኤስ ቲ U V V W W X Y Z Z